ሰላም ሰላም የተከበራችሁ የቻይና ለቤተሰቦች በአገር ውስጥና በውጭ አገር ያላችሁ ውድ ኢትዮጵያውያኖች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛላችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ በቅርብ ጊዜ ውስጥ በአገራችን ውስጥ ገብቶ እንግዲህ ብዙ ተከታይ ያፈራ ፋስ77 የሚባለው ድርጅት ወይ ካምፓኒ እንግዲህ ስለሱ ነገር ብዙ ሰው እየተጨነቀ ነውና እውነት ነው ውሸት ነው የሚባል በቃ እየተወዛገበ ነውና እሱ ነገር እኔም በቃ ከኦንላይን ላይ በጣም ሰርች አርጌ አጥጋቢ ሐሳብ አጣውኝና እስቲ ሌሎቹ እየከተከፈለልን ነው ውስድሮ እያደረግን ነው ሌሎቹ ደግሞ እንግዲህ ያው ተበልተናል ይላሉ። እስቲ ምንድነው ትክክለኛውን ነገር ምንድነው ብዬ ራሴ ጀምር ያለውና ቪዲዮውን እስከ መጨረሻ ተከታተሉ። ደግሞ ምናልባት እናንተ ይሄ ቪዲዮ የደረሳችሁ ሰዎች ይህን ቪዲዮ እንዳያችሁ እስቲ ይዩትና ትክክለኛ ሐሳብ እናንተም ኮሜንት ስራ አስቀምጡልኝ። ሐሳብ ማለት ብዙ ሰዎች እየተጨነቁ ነውና ለመግባትም ያው ተቸግሮ ላለመግባትም ደግሞ እንግዲህ ብር አጓጉቶ ትርፉ አጓጉቶ እየተበቁን ነው። ነገሩ እነተም ይመስላል ውሸትም ይመስላል እንዴት ነው ብሎ ትግራይ ተጋብቷልና ለነሱም ያው እንግዲህ መልስ እንዲሆን እናንተም ከስራ አስቀምጡ። እኔ ደግሞ የደረስኩበትን ትክክለኛ ነገር አሁን ልንገራችሁ። ቪዲዮን ላይክ አርጉ ሼር አርጉ ለብዙዎች እንዲደርስ ማለት ነው። እንዲሁ ደግሞ አዲስ ይሆናችሁ ሰብስክራይብ በማድረግ ደውል ምልክቱን በመንካት አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ ደውል ምልክት መጫን እንዳይረሳ። እና ቀጣይ ደግሞ እንግዲህ ቪዲዮ በየጊዜው ሰራለሁ ይሄን ነገር ከመጀመር ያለው እስከ መጨረሻ ድረስ ቪዲዮ ሰራላችኋለሁ። እናንተም ደግሞ እንግዲህ ተከታተሉኝ እስከ መጨረሻ ቪዲዮ ከመጀመር እስከ መጨረሻ ቪዲዮ ሰራላችኋለሁ። በየቀኑ ዊዝድሮ ሲደረግ እንግዲህ ወደኔ ብሩ ሲመጣ ሁሉም ነገር በየቀኑ ቪዲዮ ሰራላችኋለሁ። እንዲናልባት ለመግባቱም የተቸገራችሁ እኔ ግቡም አልልም አትግቡም አልልም ግን ትክክለኛ ነገር ግቡም ለማለትም አትግቡም ለማለትም ራሴ አይቼ ለእናንተ ቪዲዮ ሰራለሁ። ስለዚህ ተከታተሉኝ። ይህን ከሰማሁት በኋላ ብዙ ሚዲያ ላይ ገብቼ ሰርቻለሁ። ሲሰራ የሆነ ጓደኛ ነበረ እና ከሱ ጋርም ሰርቻለሁ እና እሱ ደግሞ ከአንድ ወር ከ15 ቀን በፊት ነው እና ይህን ነገር ፕሮሰሱን የጀመረ አንድ ወር ከ15 ቀን ነው ያለኝ እና በዚህ መሀል መጀመሪያ ጊዜ በ10,000 እንደከፈተ ነገረኝ። ከዛ ጋር ሲቀጥል ደግሞ በ30,000 ሲቀጥል ውጤቱን አይቶ ደግሞ በ30,000 ከፈተ። እንደገና ደግሞ በሌላ አካውንት አሁንም በሌላ ስልክ ቁጥር ማለት ነው 30,000 ከፈተ፣ በ60,000 ከፈተ። አንደኛው ደግሞ እንዲህ በ10,000 ከፈተ እና ወደ 30 አሳደገ። ከ30 ደግሞ ወደ 100,000 ማለት ነው። በ100,000 ገዛና ያው እንግዲህ እየተጠቀሙ ነው። እኔም ደግሞ ከነሱ ጋር እንትን ያው ከነሱ ላይ ይሄንን መረጃ ሰበሰብኩትና እስቲ የሰው ወሬም ከሚሰማ ትክክለኛ ነገር የደረስኩ ሊዮ እስቲ ይሄ ገባውበትና ብዙ ሚዲያ ላይ እንደተለቀቁ ከሆነ ስለማኒ ኦንላይን የሚሰሩት ልጆች ብዙ ትክክለ ፖዚቲቭሊ ሐሳብ ያስቀምጡ ያለ ኔጌቲቭሊ ሐሳብ ያስቀምጡ ያለ የትኛ ሪያሊቲ እንደሆነ አልታወቅምና እንደዚህ ልክ እንደኔ የተቸገራችሁ ካላችሁ እንግዲህ ተከታተሉኝ። በየጊዜው እለቅላችኋለሁ ቪዲዮን ከዛ በኋላ ትገባላችሁ ማለት ነው። ከተስማማችሁ እኔ ትክክለኛ የደረስኩበትን እነግራችኋለሁ። ከዛ በኋላ እናንተ የራሳችሁ ውሳኔ ማስቀመጥ ትችላላችሁ ማለት ነው። እኔ የከፈትኩት በ10,000 ነው። ያው ቅድም ብሎ መናገር እንደሞከርኩኝ በ10,000 የከፈትኩኝ በና ነው የከፈትኩት ወይ ደግሞ በፈረንጆች በሁለት ማለት ነው። በሁለት ነው የከፈትኩት እና ትላንትና ነው የከፈትኩት። እንግዲህ ዛሬ ደግሞ ትላንትና ልክ እንደ ከፍቼ ብሩን እንደላኩት ፕሮሰሱን ሁሉም ባንክ ፕሮሰሱንም ሞልቼ አደርኩኝና ልክ ብሩን እንዳስገባሁት ከ10 ደቂቃ በኋላ ብሩ ወደ እኔ ገብቷል። ከ10 ደቂቃ በኋላ ሚሴጅ ላከልኝ። ያው መጀመሪያ ሙሉ ሞላሁት ሙሉ ፕሮሰስ ሞልቻለሁ።
ሙሉም ፕሮሰስ እንደሞላ ሞልቼ ብሩንም ልክ ሁሉም ከጨረስኩ በኋላ ከዋናው ጋር ማለት ነው፣ ከዋና ጋር ተነጋገርኩኝ። እዛ ብሩ ሞላ። ከዛ በኋላ እንትኑ ወደ ታስክ ገባው ማለት ነው። ታስኩን ሰራውኝ። 17 ነው ቪአይፒ ፎር ነው የገዛሁት እኔ። ታስኩን መስራት ጀመርኩኝ። ታስኩን መስራት ከጀመርኩኝ በኋላ ልክ 17ዋን 17 ላይክ ማለት ነው ክሊክ 17 ጊዜ ክሊክ ሳደርገው ስንት አመጣልኝ? 306 ብር አመጣልኝ፣ አስቀመጠልኝ ማለት ነው። 306 ብር አስቀምጦልኝ ከዛ መጀመሪያ የከፈትኩበት ቦነስ ሰጥቶኝ ነበረ። አንድ ላይ ወደ ስንት ነው መጀመሪያ ጊዜ የከፈትኩት? ልክ ከትላንት ወዲያ ነው የከፈትኩት። ከትላንት ወዲያ ሲከፍት 55 ብር የሆነች ሶስት ጊዜ ክሊክ ተደርጋ የሆነ ዜሮ ቪአይፒ የሚሰጥ አለ፣ እሱን ሴፍ አደረገልኝ። እንደገና ደግሞ 50 ብር ደግሞ እንዲሁ ክሬት ስላደረጋችሁ ብቻ የሚሰጣችሁ ቦነስ ነው፣ እሱ ተሰጠኝ። እሱ አንድ ላይ ተደምሮ 377 ብር ደረሰልኝ። ብሩ ማድረግ የሚቻለው ደግሞ ከ500 በላይ ነው። ስለዚህ 377 ስለነበረኝ አሳደርኩበት። ከዛ ደግሞ ዛሬ በሶስተኛ በፈረንጆች በሶስት ጠዋት ላይ ያው ታክሲን ገብቼ 17 ጊዜ ክሊክ አረግኩኝ እና 306 ብሩን ጨመረልኝ። ከዛ በኋላ ዊዝድሮ አደረግኩኝ ላኩኝ ማለት ነው ወደ ባንክ አካውንቴን ላኩት። ያው አሁን እንደምታዩት የኔ አሁን እዚህ ጋ ነው። ያው 00 ባላንስ 00 ነው። እዚህ ጋ እንደምታዩት ያው እዚህ ጋ 0 ነው። እዚህ ደግሞ 627 ብር አድርጎልኛል። ይህ 627 ብሩን እኔ 300ን ውስዶ አደረግኩኝ ማለት ነው። ከላው ላይ ማለት 600 ማለት ነው። 677 ብር ያው እዚህ ጋር እንደሚታየው 377 ብር አለ እዚህ ጋር። እችኛው ውስዶ አደረግኩኝ ማለት ነው። እዛ ያው እዚህ ጋር ያስቀመጠልኝ ወይክ 677 ብር እችን ውስዶ አደረግኩኝ። ይሄ በአንድ ቀን የተሰጠኝ ነው። ይህን ይመስላል እንግዲህ። ከ48 ሰዓት በኋላ ነው ወደ አካውንቴ የሚገባው እና ሚሴጅ የሚመጣልኝ። ይህንን እንግዲህ እስቲ የደረስኩበትን እኔ በየቀኑ የደረስኩበትን ያደረገኝን በሙሉ የሰጠኝንም ያሳጠኝም እንዴት እንደሆነ በሙሉ እነግራቸዋለሁ። ከዛ በኋላ ይህ ነገር ትክክለኛ ከሆነ ለእናንተ እንዴት እንደምትከፍቱ እንዴት እንደምትሞሉ ሙሉ መረጃ ከዜሮ እስከ መጨረሻ ድረስ ከመጀመሪያ እስከ መጨረሻ ድረስ ፕሮሰሱን ቪዲዮ ሰርቼ እለቅላችኋለሁ። ይህን ይመስላል ዛሬ እንግዲህ። እናንተም ደግሞ ኢንፎርሜሽን ሰብስቡ ግን ማለት ነው እና አንዳንዱ ያው ኔጌቲቭሊ ነው የሚያስቀምጡ፣ አንዳንዱ ፖዘቲቭሊ ነው የሚያስቀምጡ እና እናንተም ደግሞ እንግዲህ የየትኛው ሀሳብ ማመን ይከብዳል። የትኛው ማን ትክክለኛ ነገር ያቀረበ ማን ነው ደግሞ ፌክ ወይ ደግሞ ትክክለኛ ያልሆነ ነገር ያመጣ ብላችሁ ማመን እና መቀበል ይከብዳል። እና ስለዚህ እኔ ለዛ ነው በራሴ አይቼ ለእናንተ ደግሞ የሆነ በቃ ለመስራት ያሰብኩት። እናንተም ደግሞ ቻናሉን ሰብስክራይብ ያድርጉ፣ ቤተሰቡ ነው። ሁልጊዜ እንዲደርሳችሁ ቪዲዮን የደውል ምልክት መጫን እንዳትረሱ። ይሄን ነገር ለመስራት ያሰባችሁ በተለይ ነገሩ ትክክለኛ ከሆነ በጣም አሪፍና አሪፍ ነገር ነው እና እኔ የደረስኩበትን በየቀኑ ሪፖርት አደርግላችኋለሁ ወይ ደግሞ ቪዲዮ ሰራላችኋለሁ። እንግዲህ ስሜ ይሄ ነው፣ ስሜ ነው ይሄን ይመስላል። ይኸው እንደሚታየው ውሸት እንዳይመስላችሁ ማለት ነው እና ይኸው ኮሚኒኬሽን ባንክ ደበላ ፈዬ ጋሮ ይኸው አካውንት ይሄ ነው፣ ይህን ይመስላል። ስለዚህ ውሸት የሌለበት ነው። እንግዲህ ነገሩ እኔ ራሴ የደረስኩበትን ልነግራችሁ ነው እና የደረስኩበትን ደግሞ በሙሉ መጨረሻ ቪዲዮ በየጊዜው እሰራላችኋለሁ፣ ተከታተሉኝ። እኔ ዛሬ 677 አውጥቻለሁ፣ ውዝድሮ አድርጌያለሁ። ወደ አካውንት ከ48 ሰዓት በኋላ ይደርሳል ብያችኋለሁ ቅድም። ልክ እንደደረሰኝን ደግሞ እሱንም እሰራላችኋለሁ። ስለዚህ እናንተም ግራ የተጋባችሁ እኔ ይሄ ነገር ግራ ተጋብቼ ነው። ምክንያቱም ከጎግል ላይም ሰርች አድርጌያለሁ፣ እንዲሁ ደግሞ ዩቱብ ላይ የሚለቁት መኒ ኦንላይን የሚሰሩ ልጆች አሉና ከእነሱ ላይም ሀሳብ ሰብስቤ በጣም ትንሽ ግራ አለኝ እና ከዛ በኋላ እስቲ ራሴ ለምን አልሞክርም ብዬ ይህን ነገር ሞክሬያለሁ እና ይህን ይመስላል።
እናንተ ደግሞ እንግዲህ ከእንትክለኛ ነገር ነው የሚያቀርብላችሁ ምንም ወዳና ወይ ማጨበርበር ምንም ነገር የለም ፌክ ከሆነ ፌክ ብዬ ነው የምናገራችሁ ትክለኛ ከሆነ ትክለኛ ነው ብዬ ቪዲዮ ሰራላችኋለሁ ስለዚህ ተከታተሉኝ ስለሁሉም አመሰግናለሁ ስለተከታተላችሁኝ ቴንክ ዩ ብያለሁ ሰላም ነው